ሰላም ቲጂ ነኝ ከጥቁር ሴት ዩቲዩብ ቻናል። በሳምንት ይዤላችሁ የምመጣውን በጤናማ አመጋገብ ቪዲዮ ይዤላችሁ መጥቻለሁ። ለዛሬ እንደተለመደው እጅግ ጤነኛ ሄልዚ ለሰውነታችን ለጤናችን ተስማሚ የሆነውን ይሄን የተለያዩ የሻቶች ወይም ጁስ ሻቶች ነው። እንዴት እንዳዘጋጁት ማወቅ ከፈለጋችሁ ከኔ ጋር ቆዩ። ወደ ጁስ ዝግጅታችን ከመሄዳችን በፊት እነዚህ የምታዩዋቸውን የሻት ጠርሙሶች ከአማዞን ላይ ነው ኦርደር ያደረኩት። ጠርሙስ ናቸው፣ ፕላስቲክ አይደሉም። ስለዚህ ፍሪዘር ውስጥ መቀመጥ የለባቸውም። በዛ አርጋችሁ ጁሶቻችሁን ከሰራችሁ ማለት ነው። እንደምታዩት ግን ዲሽ ዋሽ ሴፍ ናቸው ማለት ነው። እዛ ውስጥ በጣም በቀላሉ መጽዳት ይችላሉ። በጣም ቀላል ናቸው። ፐርፌክት ሳይዝም ነው ማለት ነው ለአንድ ለምንወስደው ሻት። እንደዚህ በጣም ይጸዳል። በጣም ደግሞ ስፒል ምንድነው ይሄ አይፈስም፣ አያንጠባጥብም ማለት ነው። በጣም ቀላል ናቸው። በጣም ፐርፌክት ሳይዝ ናቸው። አሁን ወደ ጁስ አዘገጃጃታችን ካሾቼ ለጂንጀር ሾታችን የሚያስፈልገን እንግዲህ ቀለል ያለ ነው። ዝንጅብል የተላጠ ያልተላጠውን ማጥባችሁ መጠቀም ትችላላችሁ። ሎሚ፣ ብርቱካንና እርድ ነው ማለት ነው። እንዲሁም ደግሞ ትንሽ ውሃ ያስፈልገናል። እንደዚህ ልጬ ከተፍ ገርደፍ አረገውና እጨምርበታለሁ። እንግዲህ ጂንጀር ሻት ብዙ መናገር አልችልም፣ ምክንያቱም ብዙዎቻችሁ ታውቃላችሁ። ፋይት ኢንፌክሽን ያደርጋል፣ ሎ ኮሌስትሮል ያደርጋል፣ አንቲ ኢንፍላማቶሪ ነው። እንዲሁም ደግሞ ኦሬንጅም ሆነ ሎሚ እንዲሁም እርድ ሪች ኢን ቪታሚን ሲ ነው ማለት ነው። ይሄ በቀን ውስጥ ብንወስደው እጅግ በጣም ለጤናችን በጣም ተስማሚ ነው ማለት ነው። ሁላችሁም በቀላሉ የምታገኙት ነው። ሰርታችሁ ተጋበዙ ማለት ነው። እንደዚህ እናደርግበትና ከዛ ትንሽዬ ውሃ እንጨምርበታለን። ከዛ እንፈጫዋለን ማለት ነው። ከዛ ተመልካቾቼ እንደዚህ እናመጣዋለን። እዚህ ላይ ማጥራት እንችላለን ማለት ነው። እንደዚህ አድርገን ይሄ እዚህ ላይ በደንብ እንዲያጠልልን እንተወዋለን። ኦኬ ተመልካቾቼ እንደዚህ እንደምታዩት ጥርት ተብሎ ወጥቷል ማለት ነው። ይሄ እንደዚህ ያያችሁት። ከዛ ምንድነው የምናደርገው? እንደዚህ ግማሽ የሻይ ማንኪያ እርድ እናረጋለን፣ እንጨምርበታለን። እንደዚህ ሚክስ እናረጋለን በደንብ። ኦኬ እንደዚህ ጥርት ያለ ነው። እንደዚህ ጥብቅ አድርገነው ስራ ቦታ ይዘን መሄድ እንችላለን። ጧት በባዶ ሆዳችን አንዳንድ መውሰድ እንችላለን። ኢንታይም ሆዳችን እንዳልኳችሁ የመነፋት ኢንፍላሜሽን የማቃጠል ስሜት ሲሰማን ዝንጅብል is the best ማለት ነው። ከቱሜሪካ ማለት ነው። ይሄ እንደዚህ ጥብቅ የሚል ነው። እንደምታዩት ስፒል አያረግም። በጣም እንዳልኳችሁ ዲሾሸር ሴፍ ነው ማለት ነው። በጣም ቀላል ነው፣ አይከብዳችሁ ማለት ነው። ኦኬ ከዛ ደግሞ ወደሚቀጥለው እንሄዳለን። ኦኬ ተመልካቾቼ የቀይ ስራችንን ጁስ ደግሞ ምንድነው የሚያስፈልገን? ለሱ ቀይ ስር ልጬ ያዘጋጅቻለሁ፣ ካሮት፣ ቀዩ አፕል እና እንዲሁም ግማሽ ሎሚ፣ ትንሽዬ ውሃ ያስፈልገናል ማለት ነው። ብርቱካንም መጨመር ትችላላችሁ እንደ ፍላጎታችሁ ነው። ያው እኔ ብርቱካን ጂንጀር ውስጥ ስላለ ይሄን እንደ ቤተሰባችሁ መጠን መጨመርም መቀነስም ትችላላችሁ። የቀይ ስር ወይም ደግሞ የቢትሩት ጥቅሞች ብዙዎቻችሁ ታውቃላችሁ ብዬ አስባለሁ። ቪታሚን ሲ፣ ኢሚዩን ሲስተም፣ በጣም ሪች አይረን ነው። ለድርቀት እጅግ በጣም ተመራጭ ነው። ለጉበታችን እንዲሁም ሰውነት ምግባችን እንዲፈጭልን፣ ብለድ ፕሬሸራችን እንዲቀንስ እጅግ በጣም ቀላል ነው። እንዲሁም ሎሚም አፕልም ደግሞ በጣም ጥሩ ናቸው ማለት ነው ለሰውነታችን። እነዚህን በቀን ውስጥ ይሄንን ሻት ብትወስዱ ደግሞ በጣም ይመከራል። ትንሽዬ ውሃ አድርጌበታለሁ፣ ከዛ እንፈጫዋለን ማለት ነው። ተመልካቾቼ አሁንም እንደዚህ እናዘጋጃለን፣ እናጠለዋለን ማለት ነው። እንደዚህ እንደምታዩት ቆንጆ ሆኗል። ይሄንን
እንደዚህ አጥልዬ ደግሞ መለሳለሁ ማለት ነው። እንደዚሁ ካፖቼና አጣለሁ። እንደዚህ ደግሞ ሁለቱን አዘጋጀው ማለት ነው። ከዛ ደግሞ አሁን ወደሚቀጥለው እንሄዳለን ማለት ነው። ለግሪን ጁሳችን ደግሞ የሚያስፈልገን ምንድነው? ስፒናች፣ ሎሚ ያለ፣ ዝንጅብል፣ ሴለሪ፣ ትንሽዬ ሜንት፣ ግሪን አፕል እና እንዲሁም ደግሞ ትንሽዬ የሻይ ማንካ ሞሪንጋ ሊፍ አረግበታለሁ ማለት ነው። እሱን ደግሞ እናዘጋጃለን። የግሪን ጁስ ጥቅሞችን ከዚህ በፊትም ብዙ ጊዜ ሰርቼላችኋለሁ። ሪዲዩስ ኢንፍላሜሽን፣ ቡስት ኢነርጂ ሌቭል፣ ሃይድሬሽን ለስኪናችን፣ ኢሚዩን ሲስተም፣ በጣም መልቲ ቪታሚን፣ በጣም ብዙ ጥቅሞች አሉት። ሄልዚ ግሎ ስኪን እንዲኖረን ሁሉ ያደርጋል ማለት ነው። በቀን ውስጥ ማጣት የሌለብን ሻት ቢኖር ግሪን ሻት ነው ማለት ነው። እሱንም ደግሞ ሰርታችሁ ተጠቀሙ። ከዛ ደግሞ ስፒናቻችንን እንጨምራለን። ይሄንን ደግሞ እንፈጫዋለን ማለት ነው። ይሄው እንደዚህ የፈጨነውን ደግሞ እናመጣና እንደተለመደው እናጠላለን ማለት ነው። ኦኬ እንደዚህ ከጠለለልን በኋላ እዛ እንደዚህ ግማሽ ወይም ደግሞ ግማሽ የሻይ ማንኪያ እንደዚህ ሞሪንጋ ፓውደር አረግበታለሁ። እዚህ መጣና ለመደው ይሄንን ሚክስ ያደረግነውን ጨምራለን። ይሄን ከድናለን። እንደዚህ አድርገን እናዘጋጃለን። ይሄንን ከመጠቀማችን በፊት እንደዚህ ሼክ አድርገን እንጠቀማለን። ሞሪንጋው ከላይ ስለሆነ ማለት ነው። ይሄው እንደዚህ አደርጋለሁ። ስለዚህ ወደ መጨረሻችን ቪዲዮ ደግሞ እንሄዳለን ማለት ነው። ለዛሬ የመጨረሻ ጁሳችን የሚሆነው ደግሞ እንደዚህ ፓይናፕል ወይም አናናስ፣ ኦሬንጅ፣ ካሮት እና ዝንጅብል ይሆናል። እሱን ደግሞ እናዘጋጃለን ማለት ነው። የፓይናፕል ወይም ደግሞ የካሮት ሻት ደግሞ ግሎ ስኪን፣ ቪታሚን ኤ፣ ለአይናችን ጥራት፣ በዛ ላይ ጉንፋን እንዳይዘን፣ ለአጥንት ጥንካሬ፣ ለከሰውነት ክብደት እንዲሁም ደግሞ ሎወር ሪስክ ኦፍ ስትሮክ ወይም ደግሞ ሀርት ዲዚዝም ይከላከላል ማለት ነው። እጅግ በጣም ይሄም በጣም ከሚመከሩ በጣም አሰራሩም ቀላል የሆነ ሻት ነው ማለት ነው። ይሄንንም ደግሞ በጣም ሬከመንድ አደርጋችኋለሁ። ሰርታችሁ ጠጡ፣ ተጋበዙ ላለሁኝ። ኦኬ ተመልካቾቼ እንደዚህ ካዘጋጀን በኋላ ትንሽዬ ውሃ እንጨምርበታለን። እዛ እንፈጫዋለን። ተመልሼ እንገናኛለን። ያው ተመልካቾቼ እንደዚህ ፈጭቻለሁኝ። እንደዚሁ ደግሞ እንደተለመደ ይሄንንም እናጠላለን። ኦኬ ከዛ እንደተለመደው ካፓችንን እናመጣለን። እንሞላዋለን ማለት ነው። እንግዲህ ተመልካቾቼ ለዚህ ሳምንት ያዘጋጀውላችሁን እነዚህን አራት የተለያዩ ለሰውነታችን ለጤናችን እጅግ በጣም ተስማሚ የሆኑ አራት ጁሶችን አዘጋጅቼላችኋለሁ። ሰርታችሁ ተጋበዙ። በጣም ትወዱታላችሁ። ከወደዳችሁት ለቤተሰብ ለጓደኛ ሼር ማድረጋችሁን አትርሱ። በዚህ ሳምንት በጥቁር ሴት ዩቲዩብ ቻናል ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። ሳምንት እንደ እግዚአብሔር ፈቃድ እንገናኛለን። በማስተዋል ልንቆይ። የሳምንት ሰው ይበለን። አመሰግናለሁ።
ኢንጆይ